እንጂ ህዝብ ለክላሽ ቢደራጅ ዋጋ የለውም። ተዋጊ ህዝብ ሳይሆን አምራች ህዝብ ያስፈልጋናል። ምን ምንድነው አሁን? ህዝብ ለክላሽ ቢደራጅ ዋጋ የለውም። ተዋጊ ህዝብ ሳይሆን አምራች ህዝብ ያስፈልጋናል። አብይ አህመድ ፎጋሪ የሚባል ሰው ነው ባይለኝ። የጠቅላይ ሚኒስትሩ የትላንት አንድ ንግግራቸው ህዝቡን እጅግ አስቆጥቷል። ከፍተኛ መወያያም ሆኗል። ኦነግ ሸኔ በሰሜን ሸዋ ዞን ማጀቴ የአርሶ አደሮች ማሳ በዚህ መልኩ አቃጥሏል። በቦረና ከፍተኛ ድርቅ ተከሰተ። በከፍተኛ ደረጃ እየተዘዋወሩ ካሉት ሰበር ወሬዎች መሃል አንዱ ነው። ጠቅላይ ሚኒስትር አብይ አህመድ በቅርቡ ወደ አርሲ አምርተው ነበር። በጉዟቸውም ከፍተኛ የመንግስት ባለስልጣናትን ከክልል ፕሬዝዳንቶች እስከ ቀድሞ ጠቅላይ ሚኒስትር ድረስ ያካተተ ነበር። በጉብኝታቸውም አመርቂ የሆነ የኩታ ገጠም የእርሻ ሰብሎችን ጎብኝተዋል። በነበራቸው ቆይታ ከጋዜጠኞች ከቀረቡላቸው ጥያቄዎች መሃል ብዙውን በመልካም መልሰዋል። ታዲያ ህብረተሰቡን ያስከፋች ንግግራቸው ምንድናት ለምትሉ ይችን ቪዲዮአቸውን መመልከት ብቻ በቂ ነው። ህዝብ ይደራጅ ለእርሻ፣ ህዝብ ይደራጅ ለግሪን ሌጋሲ እንጂ ህዝብ ለክላሽ ቢደራጅ ዋጋ የለውም። ተዋጊ ህዝብ ሳይሆን አምራች ህዝብ ያስፈልገናል። ጠቅላይ ሚኒስትር አብይ አህመድ አይናቸውን በጨዋጥበው ቃል በቃል ለሀገራችን ተዋጊ ህዝብ ሳይሆን አምራች ህዝብ ያስፈልገናል ሲሉ ተደምጠዋል። ይህ ከሆነ መልካም ነው። ግና የኢትዮጵያ ህዝብ በተለይ የአማራ ገበሬው ማምረት ሳይፈልግ ቀርቶ ሳይሆን የሚዋጋው በቅድሚያ ነፍሱንና ነጻነቱን ሊያስከብር እንደሆነ ጠፍቶት አይመስለኝም። ሲቀጥል እርሶ ዛሬ በፈጣሪና በሽርጥ ለባሹ ምስኪኑ ገበሬ ኃይል አይደለም ወይ ስልጣን ላይ ሊቆዩ የቻሉት? ሲሰልስ ክላሽ መግዛት የለበትም መጀመሪያ የውሃ ፓምፕ ያስቀድም ብለዋል። ይህ ጥሩ ምክር ነው። ነገር ግን ሊወረው የመጣውን ጠላት የውሃ ፓምፕ ይመልሰዋል ወይ ነው ጥያቄው። ይህ ንግግሮትስ ግንባር ላይ አጥንቱን እየከሰከሰ ላለው ማረስ ሲገባው ድንበሩን እያስከበረ ላለው ገበሬ ሞራሉን መንካት አይሆንም? የሚያስታውሱ ከሆነ በአንድ መድረኮት ወጣቱ ውትድርና ይጠላል፣ ሰላም እየፈለገ መከላከያን ግን መቀላቀል አይፈልግም አላሉም ወይ? ዛሬ ይህንን ቅሬታውን ሰምቶ በሚሊዮኖች ማሰልጠኛ ተቋም አልገባም ወይ? ታዲያ ዛሬ ዞረው ቃሉትን ለምን ያጥፋሉ? ትዝ ይለኛል ትግራይ ጦርነት ከመጀመሩ በፊት ነፍሱን ይማረውና ጀነራል አሳምነው ወጣቱን ሲያደራጅ ወሎ ደሴ ድረስ ሄደው ያደረጉትን ውይይት ቃል በቃል እንዲህ ብለው ነበር። ክልሉ የሚሰጠውን በጀት ለክልል ኃይሎች ማሰልጠኛ አርጎ ጨረሰው ብለው ስሞታ አቅርበው ነበር። ከዛ በኋላ የሆነውን እርሶም ያውቁታል። ጀነራል አሳምነው ቢኖር ኖሮ ልዩ ኃይሉ ባይበተን ዛሬ ትግራይ አማራ ክልልን ትወር ነበር ብለው ያስባሉ ወይ? ትወር ትችላለች፣ ነገር ግን የዚህን ያህል ውጊያና ወረራ አይኖርም ነበር። ያ ማለት ሲሰላ ዛሬ ለጦርነቱ መንግስት ያወጣውን በቢሊዮኖች የሚቆጠር ብር ማዳን ይቻል ነበር ማለት ነው። ብዙዎች ንግግሮትን ወሎ ደሴ ድረስ ሄደው ከተናገሩት ንግግር ጋር እያመሳሰሉት ይገኛሉ። የአማራው መደራጀት በበቂም ባይሆን መሳሪያ ገበሬው ማርኮ መታጠቁ ያሳስቡት ይመስላል። በየማሰልጠኛው እየገባ ያለው ወጣት ነገ ስልጣኔን ልካፈል አሊያም እንደፈለኩ አልታዘዝ ይለኛል ብለው የሰጉ ይመስላሉ። ገበሬው ህዋትን ደሴ ከዛም ደብረ ብርሃን ድረስ እየመሩ ማምጣት እጅግ ቀላሉ ነገር ነው። እየደማሉት ያለውን ገበሬ መደራጀት ክላሽ አያስፈልግም ማለት መልክቱ ምን ሊሆን ይችላል? እርሶ እምነት ከሌሎት ገበሬውስ ለምን ይዋጋል? ነገ ድል ሲቀዳጅ ድሉን ከተነጠቀና ተመልሶ በመከራ ያገኘውን ክላሽ ከነጠቁት ድጋሚ እንዲወረር መፍቀድ አይደለም ወይ? በዚህ የህልውና ጦርነት ክላሽ ሳይሆን የውሃ ፓምፕ ማስቀደም አለብን ንግግር እጅግ ጎጂ ነው። ሰው መጀመሪያ በህይወት ሲቆይ ነው ወደ ግብርናው የሚሄደው። በዚህ ሰዓት እንደውም ለገበሬው ክላሽና መደራጀት እጅግ አድርጎ ያስፈልገዋል። ውድ የአዲስ አበባ ተከታታዮች እናንተስ በጠቅላይ ሚኒስትሩ ንግግር ምን ተሰማችሁ? እንወያይ፣ ጻፉልኝ፣ እመልሳለሁ።
ኦነግ ሸኔ በሰሜን ሸዋ ዞን ማጀቴ ያርሶ አደሮች ማሳ በዚህ መልኩ አቃጠለ። በሰሜን ሸዋ ዞን ኤፍራታ ግደም ወረዳ በማጀቴ አካባቢ ነዋሪ በሆኑ አርሶ አደሮች ማሳ ላይ ከትናንት በስቲያ ለሊት በተፈጸመ ድንገተኛ ጥቃት ከግማሽ ሚሊዮን ብር በላይ የሚገመት መቃጠሉ ተገለጸ። የማጀቴ ከተማ መሪ አዘጋጅ ንጻሹ ማላፊውን ጣቱ አየለ በበኩላቸው ጥቃት አድራሾቹ የኦነግ ሸኔ አባላት መሆናቸውን ገልጿል። እነዚህ ታጣቂዎች በአካባቢው ላይ ጥቃት ሲፈጽሙ የመጀመሪያው እንዳልሆነም ነው አቶ ያሎ ያስተዋወቁት። እንደ አቶ ያሎ ገለጻ በአሁኑ ጥቃት የበርካታ አርሶ አደሮች የጤፍ ክምር ተቃጥሏል። ይህም በገንዘብ ሲተመን ከግማሽ ሚሊዮን ብር በላይ ይደርሳል ብለዋል። የሰሜን ሸዋ ዞን አስተዳዳሪ አቶ ታደሰ ገብረጻድቅ በተለይ ለኢትዮጵያ ፕሬስ ድርጅት ዛሬ በሰጡት መግለጫ እንዳስተዋወቁት ከወቅታዊ ሀገሪቷ ጉዳዮች ጋር በተያያዘ በዞኑ ስጋቶች ስለነበሩ እንደ ዞን አቅጣጫ ተሰጥቶ የተለያዩ የጸጥታና ደህንነት ስራዎች ሲከናወኑ ቆይተዋል። በዋናነትም ከአርሶ አደሩ አንጻር የተሰበሰቡ ሰብሎች ማሳ ላይ እንዳያድሩና ከአደሩም ስምሪት ተሰጥቶ እንዲጠብቁ ሲደረጉ ቆይተዋል ብለዋል። ይሁን እንጂ ከትናንት በስቲያ ጥቅምት 3 ቀን 2014 ዓ.ም ተመረተ ለጊዜው ምክንያት ባይታወቅም አደጋው በደረሰበት ለት ተረኛ የነበሩና የጥበቃ ስራን እንዲያከናውኑ ኃላፊነት የተሰጣቸው አካላት በስፍራው እንዳልተገኙ አረጋግጠናል። የነንም ክፍተት ተጠቅመው ማነታቸው አልታወቁ ጉዳት አድራሾች ያርሶ አደሮችን ሰብል አቃጥለዋል ነው ያሉት አቶ ታደሰ። የተሰበሰቡን ያርሶ አደሮች ሰብል ያቃጠለው ማን እንደሆነ ከየትስ የመጡ ናቸው የሚለውን ገና አልታወቀም ያሉት ዋናው አስተዳዳሪው በዞን ደረጃ የተለያዩ መረጃዎች እየደረሱ ቢሆንም ትክክለኛ መረጃ ለማጣራት የአጉራባች ወረዳ አካላትና መርማሪ የፖሊስ አባላት የተቀናጀ የምርመራ ስራ እያከናወኑ መሆኑን አስታውቀዋል። የዞኑ የክልል እንዲሁም የፌደራል አመራሮችና የጸጥታ አካላት መከላከያን ጨምሮ በቦታው እንደተገኙ የተከሱት አቶ ታደሰ የጉዳት መጠኑን ለማወቅ በተደረገው ጥረት እስካሁን ባለው መረጃ ከ95 ኩንታል በላይ ጤፍ እንደተቃጠለና ይህም በብር ሲገመት ግማሽ ሚሊዮን ብር እንደሚደርስ አብራርተዋል። በቀጣይ ተመሳሳይ ችግር እንዳይፈጠር በጊዜያዊነት አካባቢውን ኃላፊነት ያለባቸው አካላት ተወጣጥተው እንዲጠብቁ የሰላም ኮሚቴዎች በጋራ እንዲሰሩ የደረሱ ሰብሎች በፍጥነት እየተነሱ ከተቻለ ወደ ጎተራ ካልተቻለ ደግሞ በቅርብ ርቀት ተጓጉዞ የሚወቁበትን ሁኔታ እየተመቻቸ መሆኑን የዞኑ አስተዳደር አቶ ታደሰ ገልጿል። በትናንትናው ለተም በርከት ያሉ ሰብሎች ከማሳ ላይ መነሳታቸው ዋናው አስተዳዳሪው አብራርተዋል። ወራና ላይ እንግዲህ ከፍተኛ የሆነ ድርቅ ተከስቷል። መንግስት በዙሪያው ብዙም ትኩረት አልሰጠውም፣ ነገር ግን ገና ዜናው እየወጣ ይገኛል። ከፍተኛ የሆነ የዝናብ ትረት ስለተከሰተ እዛ አካባቢ የሚኖረው ህዝብ ያው እንደምታቁት አርብቶ አደር ነው እና ላሞቹን ፍየሎቹን የሚያጠጣበት ውሃ ስለሌለው በጣም በሰፊው ድርቁ እየተስፋፋ ይገኛል። ዜናው ገና ዴቨሎፕ ያደረገ ነው። ተጨማሪ መረጃዎች ነገ ተነጎደ ይወጣሉ፣ እሱን ይዘን ቀርባለን። ለማንኛውም ጉዳዩን እንድታቁትና እንደተለመደው ርብርብ እንድናደርግ ነው ለህዝባችን መረጃውን ማቅረብ የፈለኩት። ለሰዓቱ ያዝንላችሁ መረጃዎች እነዚህ ነበሩ። አዲስ አወቶች ነን። ሼር፣ ሰብስክራይብ፣ ላይክ በማድረግ የኛ ቤተሰብ ይሁኑ። ወዳችሁና ፈቅዳችሁ እስከ መጨረሻው ድረስ ስላዳመጣችሁን እናመሰግናለን። ኢትዮጵያ ለዘላለም ትኖር። የነገ ሰው ይበለን።